ሰላም ለሁላችሁ ተመልካቾቼ ማርቲኔ ከማርቲኤ ዛሬ ደግሞ ያለ እርሾና ያለ ማብኳት ቆንጆ ዳቦ ይዤላችሁ ቀርቤያለሁ። ይሄ ዳቦ የምታዩት በአጭር ጊዜ የሚደርስ ነው። በዛ ላይ እርሾ ምንም አይነት እርሾ አልጨመርኩም፣ ግን እንደዚህ የሚያምር ዳቦ አብረን እናዘጋጃለን። አንዳንድ ሰው እርሾ የማይስማማው አለ፣ ቃርም ይሆንበታልና እንዲሁ ብዙ መታሸት አይፈልግም። ለቁርስ ለቅዳሜ ቁርስ ለማንኛውም ቀን ቁርስም ይሁን ምሳም ይሁን ራት ማባያ እንጠቀማለን። አሁን ወደ ስራው ቀጥታ ልግባ። መጀመሪያ የማደርገው 3 ብርጭቆ የሚያክል የዳቦ ዱቄት ቢገኝ ይመረጣል። እሱ ከሌለ ደግሞ ኦል ፐርፐስ ፍላወር የዳቦ ዱቄት የኦል ፐርፐስ የሚለውን መጠቀም እንችላለን። 1/4 የሻይ ማንኪያ ጨው ጨመርኩኝ። 1 ተኩል የሻይ ማንኪያ የቤኪንግ ፓውደር ነው የምጨምረው፣ 1 ማንኪያ እና ሌላ ደግሞ ግማሽ የሻይ ማንኪያ ጠቅላላ 1 ተኩል የሻይ ማንኪያ ቤኪንግ ፓውደር ጨመርኩኝ። በወንፊት የምመታው አየር እንዲሆን ስንጋግር ዳቦ አየር በቃ እንዲኖረው ዳቦ ይረዳል። በተጨማሪም ለጥንቃቄ ጥሩ ነው። አሁን የምጨምረው ግማሽ የሻይ ማንኪያ የጥቁር አዝሙድ ነው። መጀመሪያ የማደርገው የዳቦውን ዱቄት፣ ቤኪንግ ፓውደሩን፣ ጨውንና የጥቁር አዝሙድን አንድ ላይ በደረቁ በደንብ አቀላቅለዋለሁ። በዚህ ላይ የምጨምረው 1 ብርጭቆ ተኩል የሚያክል ወተት ነው የምጨምረው። የቤት ቴምፕሬቸር ቢሆን ጥሩ ነው። 1 ብርጭቆ ከግማሽ የሚያክል ወተት ጨመርኩ። አሁን ብዙ አላቀላቅለውም። እዚህ ላይ ማሸትም ምንም አያስፈልግም። ዋናው መዋሃዱን ብቻ ነው ማረጋግጠው። በእጄም አልነካውም። እንደምታዩት በማማሰያ ነው መቀላቀለው ያለሁት። አሁን ተዋህዶልኛል። ውስጡም ዘይትን ልብ ካላችሁ ዘይትም አልጨመርኩም። አሁን ከዚህ ከመቀላቀልበት ሳህን በቀላሉ ለማውጣት ያህል ብቻ በላዩ ላይ ትንሽ ዘይት አረኩበት። ውስጡ የጨመርኩት ዘይት የለም። ይሄ በጣም ቀላል የሆነ የዳቦ አሰራር ነው። በተለይ እርሾ መጠቀም ለማትፈልጉ ሰዎች። አሁን የማደርገው ቤኪንግ ሺት ላይ የመጋገሪያ ወረቀት አድርጋለሁ። ትንሽ ዘይት አድርግና በብሩሽ ቀባቀባ አድርጋለሁ። መሃላው ላይ ብቻ ነው ማረገው። መጋገሪያው ዳቦ በጣም ትንሽ ስለሆነ አሁን ይሄንን በቀላሉ ትንሽ ቅድም ዘይት በላዩ ላይ ስለጨመርን በቀላሉ ከሳህኑ ይላቀቅልኛል። ግልብጥ አድርግና ሌላ በዚህ ላይ ሳህን አድርግና ግማሽ ሰዓት አስቀምጠዋለሁ። 30 ደቂቃ ለ30 ደቂቃ እንዲሁ እንዳለ ምንም በእጄ የምነካካውም ነገር የለም። በላዩ ላይ ማድረገው ግን ያንን ከማድረጌ በፊት ትንሽ የዳቦ ዱቄት በላዩ ላይ ነሰንስበታለሁ። ሱቅ ውስጥ ብዙ ጊዜ ሲሸጥ አይታችኋል አይደለም? እንደዚህ ዱቄት ያደርጉና በቃ በጣም ቆንጆ ነው መልኩንም የሚያደርገው። ሰንጠቅ ደግሞ ማድረግ እንችላለን በፈለግነው አይነት ዲዛይን። እኔ እንደዚህ 4 ቦታ ሰንጠቅ አድርጌዋለሁ። ይሄን አሁን ሌላ ጎድጎድ ያለ ሳህን አድርግበትና ለ30 ደቂቃ አስቀምጠዋለሁ። ከዛ በኋላ ኦቨን ውስጥ ነው ማስገባው። በዚህ ጊዜ አሁን ኦቨኔን ደግሞ 425 ላይ አድርጌ ማሞቅ ጀምራለሁ። ከ30 ደቂቃ በኋላ ይሄንን ነው የሚመስለው። እርሾ እንዳለው ዳቦ ከፍ እስከሚልልን አንጠብቅም። አሁን 425 ላይ አድርጌ ለ30 ደቂቃ ጋገርኩት። እንደዚህ በጣም የሚያምር ዳቦ ጋግሬያለሁኝ። ከስሩም በጣም እንደሚያምር ተስፋ አደርጋለሁ። ከኦቨን ስለሚለያይ አንዳንዱ ኦቨን ከ30 ደቂቃም በላይ ሊወስድ ይችላል። መልኩ ግን እንደዚህ ጎልደን ብራውን እስኪሆን መብሰል አለበት።
ከላዩ ከሽ የሚል ከስሩም ከሽ ነው የሚለው ውስጡ ደግሞ ለስላሳ ነው አያችሁት መልኩ እንዴት እንደሚያምር የተጠቀምኩት የጥቁር አዝሙድ ራሱ ሽታውም ቆንጆ ነው ወረቀቱ ላይ የምታዩት ደግሞ የተጠቀምኩበት ዘይት ነው እሱን ወደዛ እናድርግና በእንደዚህ አይነት ዳቦ ማቀዝቀዣ ኬክ ማቀዝቀዣ ላይ አድርገውና አቀዘቅዘዋለሁ ከመቁረጤ በፊት ይሄው እንደምታዩት የነሰነስ ነው ዱቄት የዳቦ ዱቄት በላዩ ላይ እንደዚህ ነው መልኩን የሚያሳምረው በጣም ቆንጆ ሆኖ በስሏል ይሄን አሁን ያቀዘቀዝኩ ያለው በጎኑ ደግሞ እንቁላል አዘጋጃለሁኝ ለቁርስ ከሻይና ከእንቁላል ጋር አቀርበዋለሁኝ 3 እንቁላል በመምቻ በደንብ መታዋለሁኝ በላዩ ላይ ትንሽ ጨው ጨምራለሁ ዛሬ አሁን በጣም ቀላል ስለሆነ ምንም ሌላ እየጨመርኩበት ነገር የለም ዘይቱን ትንሽ ነጠብ ያደረኩት ወደ 1 ሾርባ ማንኪያ የሚያክል በዚህ የማያጣብቅ መጥበሻ መጠቀም ጥሩ ነው እንቁላል ስንሰራ ከስሩ ጥብቅ እንዳይል ማለት ነው ሌላው ዘዴ ደግሞ እንቁላል ከተቃጠለ መቅረብ የለበትም እንቁላል ማረር የለበትም እንዴት ነው ማናሳረረው እሳቱን ቀንሰን ቀስ ብሎ ይብሰል ይደለም ጊዜያችንን ወስደን ቀስ ብሎ ይብሰል እና ከስሩስ በሰል ሲል ደግሞ ያልበሰለውን ደግሞ ወደ ውስጥ ማረግ ማለት ነው እንደዚህ አርገን ከጠበስ ነው እንቁላሉ ሳያር ግን እኩል በስሎ ይወጣል እንጂ አንዳንድ ጊዜ አይታችሁ እንደሆነ እንቁላል ካረረ አንደኛ አይጣፍጥም ቤት ሽታም ያበላሻል ስለዚህ ዘዴው ይሄ ነው እሳቱን መቀነስ ነውና በትግስት ቀስ ብለን ማብሰል ለዛውም ብዙም ጊዜም አይወስድም ይችና አሁን ግልበጥ አድርግና አቀርበዋለሁ በዚህ ላይ ግን ጊዜ ያለኝ ካላችሁ ለመጨመር ያህል ቀይ ሽንኩርት ወይ ቢጫ ሽንኩርት ከተፍ አድርገን በዘይቱ ጠበስ አድርገን ይሄንን እንቁላሉን መጨመር በላዩ ላይ ደግሞ ቃሪያ የተከተፈ ቃሪያ ጨው ጨማምረን ማዘጋጀት እንችላለን አሁን ይሄን የመሰለ ቆንጆ እንቁላል ጠብሻለሁኝ በቃሪያና በሽንኩርት የተዘጋጀ ሌላ ያቀረብኩት ቪዲዮ አለ እሱን አረንጓዴ ቢጫ ቀይ አይከንን ተጭናችሁ ማርቲ የሚለውን እሱ ላይ ልታገኙት ትችላላችሁ ቪዲዮውን አሁን እንግዲህ ያቀራረብኩ ነው ሻይ አለኝ ሻይን ቀዳለሁኝ አጠገቡም ደግሞ ቅቤ የዳቦ ቅቤ አቀርባለሁ ማር አለኝ ከማር ጋር አረጋለሁ አሁን ዳቦውን ደግሞ እስቲ እንቁረሰው ትኩስ ነው ደረቅ ያለ ነው ከላዩ ከታችም እስቲ ውስጡን እንግዲህ ቆርጠን ደግሞ እንየው ያለ እርሾ የተጋገረ ዳቦ ምንም ጊዜ አይወስድም ያልታሸ ያልተቦካ ዳቦ ነው ይላችሁ እንደዚህ የሚያምር ቆንጆ ዳቦ ነው እርግጠኛ ነኝ ልጆቻችሁም እንደሚወዱት ለልጆቻችሁ በወተት ወይም በሻይ አቅርቡላችሁ ለእናንተም እንደዛው በጣም ነው የምትወዱት በቃ ያያችሁት አየሩ ሁሉ እንዴት እንደሚያወጣ እንደዚህ አየር እንዲያወጣ ፍሬሽ ቤኪንግ ፓውደር ነው መጠቀም ያለብን 3 ወር ከቆየ በኋላ አንዴ ከተከፈተ ውጤቱ አንድ ላይ ሆን ስለሚችል ፍሬሽ ስለማይሆን አዲስ ቤኪንግ ፓውደር በየ3 ወሩ መጠቀም አለብን ማለት ነው ሌላው ዳቦ ከላይ እንደዚህ ድርቅ ያለ እንዲሆንልን ዳቦን እየጋገርን ያለን ኦቨን ውስጥ ትንሽ ውሃ መርጨት ቆርጠው እንደምትሰሙት ያቺት ከላዩ ደረቅ ያለ ነው እንደምፈልገው ነው በቃ ነው ከውስጡ ደግሞ ለስላሳ አሁን ከጠበስኩት የእንቁላል ጥብስ ጋር ይሄንን ቆንጆ ቤት ውስጥ የተጋገረ ዳቦ ከጎኑ አድርጌ አቀርባለሁኝ ቤት ውስጥ ዳቦ ሲጋገር እኔ በጣም ነው ደስ የሚለኝ ሽታው በቃ ደስ የሚል ነገር አለው አሁን አንድ ስላይስ አንስቻለሁ በዚህ ላይ
የገበታ ቅቤ አረግበታለሁኝ ውስጡ እንዳያችሁት ቅድም ቅቤም ይሁን ዘይትም ይሁን የጨመርነው ነገር የለም ከላይ ብቻ ለመጋገር ነው ዘይት ያደረኩት በዚህ ላይ ደግሞ ማር ቆንጆ ማር ኦርጋኒክ ቢሆን ይመረጣል ግማሽ ሻይ ማንኪያ ወይም አንድ ሾርባ ማንኪያ የፈለግነውን ያህል ቀባቀባ እናደርግና ከሻያችን ጋር ግምጥ ያደረግን መብላት ነው ምንም ብዙም የሚያስቸግር ነገር የለውም እንደ ትኩስ ዳቦ በቅቤና በማር የሚጣፍጥ ነገር ምንም የለም በጣም ነው ደስ የሚለው እንደዚህ ሰርተን እንመገብ እንደወደዳችሁት ቪዲዮ ተስፋ አደርጋለሁኝ ከወደዳችሁት እታች ኮሜንት ላይ አስታውቁኝ የተለየ አስተያየት ካላችሁም ኮሜንት ላይ ጻፉልኝ ሁላችሁንም እወዳችኋለሁ የእግዚአብሔር ጥበቃ በሁላችሁም ላይ ይሁን በየሳምንቱ ቅዳሜ ጠዋት አዳዲስ ቪዲዮዎች ይዤላችሁ ቀርባለሁ ሰብስክራይብ ላይክ ኮሜንት ሰብስክራይበሮቼና ተመልካቾቼ በሙሉ ከልብ ያመሰግናችኋለሁ በሚቀጥለው ሳምንት እንገናኝ መልካም ቆይታ